ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር እንደተለመደው ታጁራ ላምቤ ሆነ የአጋታኔ ቆይታ እናደርጋለን። በዛሬው ዝግጅታችን አንስተን ሰፋ ያለ ውይይት ምክክር የምናደርግበት ርዕሰ ጉዳያችን እዚህ ስክሪን ላይ የምትመለከቱት ነው። ሐጋራዊ ምስቅልቅልና የአዲስ አበባ ኮሪደር ልማት ምስጢር የሚለው የዕለቱ ዝግጅት አንኳር ጉዳይ ነው። እስከ ፍጻሜው ከኛ ጋር እንድትቆዩላችሁንም በአክብሮት እንጋብዛችኋለን። በዝግጅቱም ዙሪያ በአጠቃላይ በሚዲያውም ሀሳብ፣ አስተያየት፣ ጥያቄነት ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን አድርሱ። ቻችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም የዘወትር ዝግጅታችን እንዳያመጣችሁ በፍጥነት እንድርሳችሁ የደወል ምልክቷንም ተጫኑ። ዘወትር ወዳችሁ መርጣችሁ ስለምትከታተሉ ከልብ እናመሰግናለን። በቀጥታ ወደ ዝግጅቱ እንልፋለን። ያዕቆብ እንዴት ነህ? እግዚአብሔር ይመስገን። ሰላም ውለሃል ወይ? እንዴት ነህ ታጁ? የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። እንግዲህ የዛሬው ዝግጅታችን እንደዚህ ወቅታዊ እና ወሳኝ የሆነ ርዕስ ይዘን መጥተናል። ቆይታችሁ ከኛ ጋር እንዲሆን በበኩል መጋበዝ እፈልጋለሁ። ወደ ዝግጅቱ ማለፍ እንችላለን። መልካም። እንግዲህ ለተመልካቾቻችን ስገልጽ እንደነበረው የዛሬው ውይይታችን ትኩረት የሚያደርገው እዚህ ስክሪን ላይ በሚገኙ ጉዳዮች ነው። እንግዲህ አሁን ሀገሪቷ ኢትዮጵያ እንደ ሀገር የምትታወቅበት የራሷ የሆነ መገለጫ ያላት ሀገር ሆናለች። በእርግጥ ከአምስት ስድስት ዓመት በፊት የምትታወቀው በልማት ነበር፣ በእድገት ነበር። ዓለም ላይ ፈጣን እድገት እያስመዘገቡ ከሚገኙ ጥቂት ሀገራት ግንባር ቀደም ሆና እየመራች የነበረች በጸጥታውም በኢኮኖሚውም በአጠቃላይ በሁሉም ዘርፍ ባል ማለት በሚቻል መልኩ የተሻለ የሚባል ቁመናም አቋምም ደረጃም የነበራት ሀገር ነበረች። እንግዲህ ከስድስት ዓመት በኋላ ደግሞ የገባችበት አሁን ያለችበት ሁኔታ ያንን ቶታሊ ቀይር፣ አሁን ደግሞ የምትታወቀው በድህነት በሰላም እጦት እና በተመሳሳይ ችግሮች የምትታወቅ ሀገር ሆናለች። ይሄ እንግዲህ ባለበት ሀገር በአሁኑ ሰዓት እንደ ሀገር በአጠቃላይ በርካታ ሚሊዮን ዜጎች ራብ ውስጥ ናቸው፣ ችግር ውስጥ ናቸው። የምግብና ምግብ ነክ እርዳታ የሚፈልጉ ዜጎች ወደ 30 ሚሊዮን የተጠጋባት ሀገር ሆናለች። ተፈናቃዮችን በዛ ልክ የውስጥ ተፈናቃይ የሚባሉትም ከ6-7 ሚሊዮን በላይ የሆኑባት በአጠቃላይ በሁሉም መስኩ ብናይ ብንመለከት ከፍተኛ የሚባል ችግር የገጠማት ሀገር ሆናለች። እንግዲህ ከዚህ ችግር ለመውጣት ደግሞ እንደ ሕዝብም እንደ መንግስትም በአጠቃላይ እንደ ባለድርሻ አካላትም መሰራት የሚገባቸው ስራዎች ምንድን ናቸው፣ መደረግ የሚገባቸው ጉዳዮች ምንድን ናቸው የሚለው ተለይተው እንግዲህ ለነዛ ምላሽ ለመስጠት መሰራት በሚገባበት በዚህ አንገብጋቢ ጊዜ መንግስትም ድርጅትም በአጠቃላይ ጉዳዩ ይመለከት ይመለከታችሁ ተብሎ በቀጥታም በተዘዋዋሪም ህዝቡም ችግር ውስጥ ያሉ ዜጎችም ተስፋ የሚያደርጓቸውና የሚጠብቋቸው አካላት መሰረታዊ የሆነውን ነገር ከመስራት ባለፈ በአሁኑ ሰዓት መዝናኛ ጉዳዮች ላይ መናፈሻ በመሳሰሉ አሁን እንደ አዲስ ደግሞ ኮሪደር ተብሎ የመጣው አይነት ፕሮጀክቶች ላይ ተወጥረው እያየን እየተመለከትን ያለ ነው። በእነዚህ እንግዲህ በአጠቃላይ በርካታ ቢሊዮኖች ፈሰስ እየተደረጉ ናቸው። ያለፈውን እንግዲህ እዚህ የጫካ ፕሮጀክት አካል የሆነው እነዚህ ጎርጎራ ሀላላ የመሳሰሉት ቻቸው 7 ቢሊዮን ገንዘብ የወጣባቸው ፕሮጀክቶች ናቸው። አሁን ደግሞ በአዲስ አበባ ከተማ እየተደረገ ያለው የኮሪደር ልማት የተባለው እንግዲህ ከአንድ ወር በፊት ይመስለኛል ወደ 38 ቢሊዮን ብር ወጪ ተደርጎበታል ተብሎ ሪፖርት ቀርቦ ነበር። አሁንም እንግዲህ ቀጥሏል። ዛሬም ጠቅላይ ሚኒስትር አብይ አህመድ እና የከተማዋ ከንቲባ ወይዘሮ አዳነች አቤቤ እንግዲህ በቪዲዮም በፎቶም እያስጎበኙ ናቸው እየዞሩ። ይህ በእርግጥ ብቻውን ወደ 50-40 ቢሊዮን የሚጠጋ ገንዘብ ወጪ የሚወጣበት ፕሮጀክት ነው። በአጠቃላይ ይህ ለምን ሆነ? ሀገሪቷን በዚህ ሁኔታ ውስጥ እያለች በዚህ አይነት ችግር ውስጥ እያለች እንደ መንግስት ቅድሚያ ለሚያስፈልጋቸው ተግባራት ቅድሚያ ሳይሰጠው እንደዚህ አይነት መዝናኛና መናፈሻ ጉዳዮች ላይ ጥቂት ባለሀብቶች፣ ገንዘብ አቅም ያላቸው ሰዎች ሊጠቀሟቸው የሚችሉ ፕሮጀክቶች ላይ ለምን ትኩረት አደረጉ የሚለው በእርግጥ የዛሬ ርዕስ ጉዳያችን ብቻ ሳይሆን ከዚህ በፊትም በዚህ ዙሪያ ሰፋ ያሉ ጉዳዮችን አንስተን ውይይት፣ ምክክር ስናደርግበት ዳሰሳ ስናደርግበት የቆየ ጉዳይ ነው። ነገር ግን በቀጣይነትም ዓለምን ማወቅም ስላለበት መንግስትም እንደ መንግስት ምናልባት የእኛን ፕሮግራም ይከታተላል። ነገር ግን የመቀበል ዝንባሌ ካለው ተቀብሎ እንዲያስተካክል እንዲያርምም ለማድረግ ነው የምናነሳው። አዲስ ሰበር የሚባል ጉዳይም አይደለም ይሄ ነገር። ስለዚህ ሀገሪቷ አሁን ላይ በምን አይነት ሁኔታ ትገኛለች? ሀገሪቷ በዚህ አይነት ሁኔታ እየተገኘች ደግሞ አገዛዙም እንደ አገዛዝ በአጠቃላይ የአገዛዙ መዋቅሮችም ከወረዳ እስከ ፌደራል ድረስ ያሉትም ለእንደዚህ አይነት ችግሮች ቅድሚያ ሰጥተው መስራት ሲገባቸው እንደዚህ አይነት መዝናኛ ስራዎች ላይ የተጠመዱት የተሰማሩት ለምንድን ነው የሚለውን
ባለን በሚከተለው አንድ ሰዓት ለመመልከት ጥረት እናደርጋለን። ስለዚህ ትኩረታችን በአጠቃላይ በእነዚህ ሁለት ጉዳዮች ዙሪያ ያደርጋል። እስከ ፍጻሜው እንድትከታተሉ ከኛ ጋር እንድትቆዩ ነው የሚጋብዛችሁ። ሐሳብ አስተያየት ጥያቄ ያከላችሁ በቀጣይ እየተሳተፋችሁ እንድትቆዩ በአክብሮት ጥሪያችንን እናቀርባለን። በአጠቃላይ ይህን ይመስላል። ይህን ነው እንግዲህ አሁን ወደ ጉዳዩ መግባት እንችላለን። ያዕቆብ፣ እስኪ ካንተ እንጀምር። ኦኬ። ያው ይሄ ነገር ትናንትናም ስለ የኢዘማ መግለጫ በምንወያይ ሰዓት ነካ ያደረግነው ጉዳይ ነው። በእርግጥ ሰፋ ተደርጎ ነው መታየት ያለበት እና የመንግስት የትኩረት መስክ ምንድን ነው? መንግስት ፕራዮሪታይዝ ያደረገው በአሁኑ ሰዓት ለሱ ዋነኛ ትኩረት ምንድን ነው የሚለውን ነገር የሚያመላክት ጉዳይ ነው የሚሆነው። የጭብጣችን ይሄ ነው የሚሆነው። ከዚህ አንጻር እንግዲህ ኢዜማም ማለት ብርሃኑ ነጋ ባወጣው መግለጫ ላይ ትናንት እንደጠቀሰው የመንግስት የትኩረት መስክ አንገብጋቢ ባልሆኑ ለሰፊ ህዝብ አሁናዊ ጥቅም የሌላቸው ፋይዳ የሌላቸው በተለይም ግብርና አሁን ለሀገሪቷ ወሳኝ መስክ እስከሆነ ድረስ ለሱ ትኩረት ሳይሰጥ ለሌሎቹ ትኩረት መስጠት ምርታማነት በምርታማነት ላይ ትኩረት ሳይሰጥ ፕሮዳክቲቭ ሴክተሮች የሆኑትን ትኩረት ሳይሰጥ ሌላ አላስፈላጊ ቦታ ላይ ትኩረት እንደሰጠ ነው እየተቸ የነበረው ትናንትና። ሰው ይህም ከዚህ ጋር የሚገናኝ ጉዳይ ነው እና አጠቃላይ እንግዲህ ይሄ መንግስት በጣም እየተቸ ያለው በለጋሽ ሀገሮችም በለጋሽ ተቋማትም እንደዚሁም በተቃዋሚ ፓርቲዎች እየተች ያለው እስከዛሬ ድረስ ትኩረት ሊሰጣቸው በሚገቡ የኢኮኖሚ ሴክተሮች ላይ ትኩረት እያደረገ አይደለም። የእሱ የትኩረት መስክ ሌላ ጉዳይ ነው። ህዝቡ የዕለት ዕለት ወይም ደግሞ ህዝቡ መሰረታዊ አንገብጋቢ ጉዳዮች ይልቅ ይህን መንግስት የሚያሳስበው ይሄ መንግስት የሚታየው በጣም በጣም የሚያስጨንቀው ሌላ ጉዳይ ነው ነው የሀገሪቷ ችግር አይደለም ነው እየተባለ ያለው እና ይህም ትክክል ይመስላል። እሱ ከሚሰራው በየዕለቱ ከሚተገብራቸው ከፍተኛ በቢሊዮኖች የሚቆጠር ገንዘብ እያወጣ ከሚተገብራቸው ተግባራዊ ፕሮጀክቶች አንጻር ስንመዝን እንግዲህ ይሄ የሚባለው ነገር ትክክል ነው የሚሆነው ማለት ነው። ወቀሳው ትክክለኛ ነው። መሰረተ ቢስ ወቀሳ አይደለም። ይሄ የትኩረት መስፋቱ ስራዎችን ይሰራል የሚባለው ከዚህ አንጻር ነው የሚመዝነው እና እንግዲህ አሁን ከዚህ በፊት ይሄ መንግስት እንደመጣ የሀገሪቱን የኢኮኖሚ ፖሊሲ አጠቃላይ እንግዲህ ፖሊሲዎች አሉ፣ የውጭ ጉዳይ ፖሊሲ፣ የሀገሪቷ የደህንነትና የውጭ ጉዳይ ፖሊሲ፣ የግብርና ፖሊሲ፣ የትምህርት ፖሊሲ፣ ሌላ ሌላ ፖሊሲዎችን መጥቀስ እንችላለን። በእነኚህም ፖሊሲዎች እንዴት ሪቫይዝ እንዳደረገ በምን መልኩ እንደቀያየረ ራሱ ግልጽ ባልሆነ መንገድ እንግዲህ በግብርናው መስክ ያለው ግልጽ የሆነ የግብርና በግብርና ላይ የሚከተለው ፖሊሲ ይፋ የሆነ በግልጽ በሌለበት የትኛው ሴክተር ነው ፕራዮሪቲ የሚሰጠው? አሁን አንዳንድ ጊዜ ይቀርብና እኛ በተደጋጋሚ ጠቅላይ ሚኒስትሩ በፓርላማ ላይ ህዝብ ተወካዮች ምክር ቤት ላይ ቀርቦ የሚናገረው እኛ በአንድ ሴክተር ላይ አናተኩርም፣ ብዝሃ ዘርፍ ኢኮኖሚ ስልት እንከተላለን የሚል መከራከሪያ ያቀርባሉ ጠቅላይ ሚኒስትሩ። ብዝሃ ዘርፍ ቱሪዝም፣ ግብርና፣ ኢንዱስትሪ፣ ማይኒንግ ማለት የማዕድን ዘርፍ፣ እነኚህን እኩል እናስኬዳለን የሚል ክርክር ያቀርባል ጠቅላይ ሚኒስትሩ። በተግባር ደግሞ ስታይ ገንዘቡ እየፈሰ ያለው የትኛው ሴክተር ነው ታዲያ? እኩል የሚከተሉ ከሆነ ብዙ ገንዘብ እየፈሰሰ ያለው የትኛው ሴክተር ላይ ነው? በገንዘብ መጠን በበጀት መጠን መዝነ ስታየው ስትወስድ መንግስት ትኩረት የሰጠው አክቹዋሊ ለሎጆች፣ ለሪዞርቶች፣ ለፓርኮች፣ ለቤተ መንግስት ግንባታ ነው። ከፍተኛው የሀገሪቱ ሀብት እየወጣ ያለው እየፈሰ ያለው በእነኚህ ሴክተሮች ስለሆነ ግብርና ላይ እኩል እንትን እያለ አይደለም። አሁን ኢዜማ ተችቷል። ብርሃኑ ማለት ነው። ብርሃኑ ነጋ እኮ ሚኒስትር ነው። እንግዲህ ተችቷል ትናንትና። ትኩረት እያገኘ አይደለም ብሏል። ያ ቃል እሱ ውስጥ እኮ ያጸድቃል። አሁን ቅድም አሸም ቲቪ ላይ የወጣው መረጃ አይቼ ብርሃኑ ነጋ ውስጥ አጽድቆ ውጭ ተቃወመ የሚል እኮ እኛ ትላንት ክሌም ላደረግነው ማረጋገጫ ሰጡ።
ውስጥ የባለፈውን የፋይናንስ ፖሊሲ አሁን በቅርቡ እንደናዳ የወረደው ህዝቡ ላይ የመጣውን የፋይናንስ ፖሊሲ ብርሃኑ ነጋ ውስጥ አጥብቆታል ከሚኒስትሮች ምክር ቤት ጋር። እንደገና ውጭ ደግሞ መጥቶ ተገቢ አይደለም ብሎ ተቃውሞታል ይላል። ስለዚህ ያቃል ማለት ነው ያልኩት፣ ውስጥ ይወያዩበታል ያቃል። ሶ ግብርና ትኩረት እያገኘ እንዳልሆነ፣ ግብርና ብቻ ሳይሆን ሌሎች አስፈላጊ ሴክተሮች ትኩረት እያገኙ እንዳልሆነ ኢዜማም ይሁን ሌሎች ፓርቲዎችም ይሁን ዓለም አቀፍ ተቋማት ጭምር የኢትዮጵያን ጉዳይ የሚከታተሉ ተቋማት ጭምር እየተቹ የቆዩበት አግባብ ነው። ብድርም የዘገየው በዛ ምክንያት አንደኛ ያንተ የትኩረት መስክ ሌላ ጉዳይ ነው። ድህነት ቀናሽ ዘርፍ ላይ አይደለም አንተ ተብሎ ነው እየተቸ ያለው። ሶ አንዱ ይሄ ነው እንግዲህ የሱ የትኩረት መስክ ይሄ ለላግዠሪ ቅንጡ ሆቴሎች፣ ቅንጡ ሪዞርቶች። እንግዲህ የኢትዮጵያ ህዝብ በመን አቅሙ እንግዲህ ባለፈውም እሱ የሆነ ሐላላ ከለ የሚባለውን ሲያስመርቅ መንፈሳቸው ተጨነቀ ሁሉ ሄዳቸው ሐላላ ከለ አረፍ በለው ማሰብ የፈለጋችሁ ማሰላሰል የፈለጋችሁ ሐሳብ ማመንጨት የፈለጋችሁ ሐላላ ከለ ሂዱ እኔን አታስጨንቁኝ ይሄው ገንብቼላችኋለሁ ብሎ ሲናገር ነበር ሲያስመርቅ። እንዲህ አይነት ነው አሁን ከዛ በኋላ እንግዲህ ሐላላ ከለ አልጋ የለም ብሏል ጠቅላይ ሚኒስትሩ ሲናገር የሆነ ሰዓት ላይ ሐላላ ከለ እውነት አልጋ የለም አሁን ሰው እየተሽቀዳደመ ነው እውነት ነው። ኤኮ ማንንም ዜና ማንንም ኢቭን እኛ ቀርቶ ሌላ ሚዲያ ቀርቶ የመንግስት ሚዲያ የተባለው ራሱ ለመጻፍ የተጠየፉት ሰክተር ነው አይዳው ለመዘገብ የተጠየፈውና የተወው ሰክተር ነው። እንጦጦ የተባለውን እስኪ እንውሰድ። እንጦጦ ፓርክ የሚባለው ያን በባህር ዛፍ ላይ ገመዶችን እያንጠለጠለ ከአንድ ባህር ዛፍ ወደላ ባህር ዛፍ ሰዎች እንዲረማመዱበት ሲያደርገ ነበረው። ይሄ በህፃናት የሚሄዱበት የመኪና ጎማ ያላት የምትመስል ነገር የስፖርት ኮት አርጎ በዛ ቱታ አርጎ በዛ ላይ እሱ ሲንሸራሸር እንደ ህፃን ያሳየን። እነኚህን ነገሮች ዛሬ እንመልከት እስኪ። እውነት ኢኮኖሚ ፋይዳቸው የት ጋር ነው ያለው? እስኪ አንድ መንግስታዊ ትንታኔ ይቅረብ። እንደውም በገለልተኛ ወገን አይደለም እየጠየቅን ያለ ነው። ራሱ ብልጽግና ፋይዳውን ይተንትን። የነኛ ፋይዳቸው ለስንት ሰው ስራ ፈጠረ? አንድ ለስንት ወጣት ስራ ፈጠረ? ስንቱን ከድህነት አወጣ? ይሄን ጦጦ ፓርክ አካባቢ ላይ ያለው ተጽዕኖ ምን ይመስላል? አሉታዊም አዎንታዊም? ወጪውን እየመለሰ ነው ወይ? እየተገኘ ያለው ገቢ ከቱሪዝም አንፃር የወጣበትን ገቢ ወጪ እየመለሰ ነው ወይ? ሬቨኒው ይሄ መዝኖ ያቀርቡ የመንግስት ሚዲያዎች ይስሩት እስኪ። ለምን ተጠየፉት? ስንት አመት ነው አሁን? 5 አመት ነው ታልቆ ይሄንን እንጦጦ ፓርክ ጎዝ ሐላላ ከላ ሆኖ ወደ ሁለተኛ አመት ሸፍኗል። የዳውሮ ተሰራው ማለት ነው። አሁን ሌሎችን ማስመርቋል። እያደረበት ያለው እንግዲህ የፈረደበት የክልል ፕሬዝዳንት ይህ ባለስልጣን የብልጽግናው ባለስልጣን ባዶ እንዳያደር እነሱን ሰጥቶ አንጋክቶ ይወስዳል። አሁን የትኛው ቆይ እንደምዝራሱ ግራ ነው የሚያጋባው። ጉርጉራ የተባለውን አስመርቋል። እንግዲህ አስገድዶ ይዛ ሊወስድ ነው ወይስ እንትን ሊወስድ ነው? ጩርጩራ ሐላላ ከለ ጨበራ ጩርጩራ አለ ኮይሻ አለ እንደዛ ብሏል። እነኚህ አሁን አገሪቷ ባለችበት የሰላም ሁኔታ ሰላም በሌለበት ሁኔታ የሚያስገኙት ሪተርን ኢኮኖሚክ ሪተርናቸው ያን ያክል የለም ማለት ይችላል። ቱሪዝም አሁን ተቀዛቅዟል። ይሄ ልክድ ይፈልግ ይሆናል ምናልባት ብቅ ብሎ ጎርጎራ ሐላላ ብቻውን 2 ቢሊዮን ሰብስቧል ሊል ይችላል። ብልጽግና ነው እና ኮኖ ምን ችግር የለበት 2 ቢሊዮን ብር ሰብስቧል በዚህ አመት ብሎ አንድ ቀን ሊያስደንቀን ይችላል። በማለዳው ወጥቶ ኮይሻም እንትን ሰብስቧል ሊል ይችላል 2 ቢሊዮን 3 ቢሊዮን ሰብስቧል ሊል ይችላል። ምንም ችግር የለበትም እሱ ከላይ ስለሆነ ቶፕ ዳውን ሪፖርቲንግ ስለሆነ ማለት ነው። ከቦተም አፕ አይደለም ሪፖርቲንግ ራሱ ከላይ ተነግሮ እንዲበሉ ይሄንን ስለሚባል ማለት ነው። የብልጽግና አሰራር ስለሆነ እንጂ መሬት ላይ ያለ ተጨባጭ ጉዳይ ስለአይደለም ማለት ነው። ይሄን በኮንፊደንስ ነው የምንናገረው። ሶ አሁን ኢኮኖሚክ ፋይዳቸውን ስናይ እነኚህ ጉዳዮች ቅድም ያልናቸው እንጦጦ ፓርክ አንድነት ፓርክ የሚባለው እሱ በተደጋጋሚ ፓርላማ ላይ ያነሳል፣ ጠቅላይ ሚኒስትሩ ያነሳል። አንድነት ፓርክ የሚባለው የቤተ መንግስት የድሮ ቤተ መንግስትን ገንብቻለሁ አሁን 1 ቢሊዮን ሰብስቤ ታችኛውን ቤተ መንግስት እየገነባሁበት ነው ገቢ አስገኝተዋል ብሎ ጠቅላይ ሚኒስትሩ በቅርቡ ራሱ ፓርላማ ላይ ተናግሯል።
በፊትም ተናግሯል። ወደ 300 ሚሊዮን ነው ብሎ 2015 ላይ ተናግሯል። 300 ሚሊዮን 360 ሚሊዮን አስገኝቶ ታችኛውን ቤተ መንግስት ያደሰንበት ነው። ስለዚህ ገቢ አስገኝቶ ታችኛውን ሌላ ቤተ መንግስት ያደሰ ነው የሚል ነገር ተናግሯል ተቀራይ ነው። ይሄ ብቻ አይደለም። አሁን ዘንድሮ 1 ቢሊዮን አስገኝቷል ብሏል። 1 ቢሊዮን ብር ተሰብስቧል ብሏል። እንግዲህ ከአንድነት ፓርክ የሆነውን ከመለው እሱ ከሱ ቤተ መንግስት ማለት ነው። ሶ ይሄ ነገር አንደኛ ገቢው የገቢ አሰባሰቡ ራሱ ማለት የሀገሪቷን ህግ የተከተለ ነው። የሀገሪቷ ለምሳሌ ገቢዎች ያውቃሉ። የሀገሪቷ ገቢዎች ሚኒስተር ይሄንን ያውቃሉ። ይሄ ጠቅላይ ሚኒስትሩ የሚጠቅሰውን ገቢ ያውቃሉ። ምክንያቱም ህግ ከአናቱ መፍረስ ከጀመረ አደጋ ነው። ማቆም የለው ከአናቱ ከሆነ። ስለዚህ የሀገሪቱ ገቢዎች ሚኒስተር ያውቃሉ። ይሄንን የህግ እንትኑ ወደዚህ እንተው አሁን። አሁን ፋይዳውን እያየው ነው። ስለዚህ የትኩረት መስኩ ሌላ ነው የሆነው። የዓለም ባንክ ፕሬዝዳንት እንኳን ባለፈው የመጣ ጊዜ ጠቅላይ ሚኒስትሩ ምንድን ነው ያስገበኘው? ያስገበኘው እኮ በዓለም ላይ ተደርጎ የማይታወቅ ጉዳይ እኮ ነው ያስገበኘው። እሱ እዛ ግቢ አንበሶች ከጫካ ያመጣቸው ነጭ አንበሳ፣ የዘብራ፣ ቀጭኔ የተለያዩ እንስሶችን እነኛ በጣም ስቃያቸውን እያዩ ያሉ ማለት ነው። አሁን ቀጭኔ ምን ትበላለች እዛ ግቢ እንግዲህ አላውቅም። እነኚህን ነው ለዓለም ባንክ ፕሬዝዳንት እኮ ሲያሳይ የነበረው። መጨረሻ ላይ አንድ በኃይለ ማርያም ደሳለኝ ዘመን የተሰራ አንድ ኢንዱስትሪያል ፓርክ አለ መሰለኝ፣ ቦሌ አካባቢ አለ፣ ቦሌ ለሚ የሚባል መሰለኝ። እሱ ጋር ወስዶ ሰውየውን ለአንድ ጊዜ ማለት ነው፣ የራሱም አይደለም እሱ የሰራውም አይደለም፣ ግን በኃይለ ማርያም ጊዜ የተሰራ ነው አሳየ መጨረሻ ላይ። አሁን የዓለም ባንክ ብድር የሚሰጠው አንበሳ እንድትቀልብበት ነው? ለአንበሳ ቀለብ ነው እንደ ዓለም ባንክ ብድር የሚሰጠው? እና ይህንን የምታሳየው ወይ ሰውየው አንበሳ አይቶ አያውቅም ሌላ ሀገር፣ የዓለም ባንክ ፕሬዚዳንት። ይሄ የትኩረት ኮምፕሊትሊ ሌላ መሆኑንና ከኢትዮጵያ ሪያሊቲ የተነጠለና ሌላ ፕላኔት ላይ ሌላ ምንድን ነው ዓለም ነው የሚባለው ፕላኔት ሌላ ዓለም ላይ መሆኑን ነው እንግዲህ የሚያሳየው ማለት ነው። የዚህ መንግስት እንዳይከራከሩና ደግሞ እሱን ወደ መስመር እንዳያመጡ፣ እሱ ለክርክር የሚሆን ሰውዬ አይደለም። ለብቻው ነው የሚወስነው፣ ለክርክር አይሆንም። ስለዚህ ለብቻው ነው የሚወስነው ነገሮችን። በሰርፕራይዝ በድብቅ ይሰራና በድብቅ ነው የሚወስነው የሚሰራው። ከዛ በኋላ እንደ ሰርፕራይዝ ነው ፓርላማ ሰብስቦ ይሄን እኮ ሰራው ይሁልኝ እናንተ ሳታውቁ ይሄው ኮሪደር አንቺ ጨርሼ በሄድ በኩል እናንተ ሳታውቁ ይሄው እንደጨረስኩ ተመልከቱ፣ አጨብጭቡ። ከዛ እንት ያጨበጭባል። ቤተ መንግስት የሚባለው 10 ቢሊዮን ዶላር ብር አይደለም፣ 10 ቢሊዮን ዶላር። እንግዲህ አሁን መጣ የተባለው ሰሞኑን 13 ቢሊዮን እየተባለ ምን ቀራ ምን አላ እርስ በርስ ይጣፋል። ቤተ መንግስቱ ኦፍ ኮርስ ከ10 ቢሊዮን ዶላር በላይ ነው የሚፈጀው። 10 ቢሊዮን ዶላር የሚፈጅን ፕሮጀክትን የሚያክል ፕሮጀክት ይሄን የሚያክል ከፍተኛ የሀገሪቱ ሀብት እንደው የስንት ዓመት ኢኮኖሚ ክምችትን ጠራርጎ ይዞ የሚሄድ ፕሮጀክት ለፓርላማ ሳይገልጽ ፓርላማ ሳያቅ ገንብቶ ጨርሶ መጨረሻ ላይ እንደው መነሳቱ ካልቀረ ይላል እየተወራ ነው ይወራል። ለምን እንደተወራ አላቅም አልገባኝም አለ ተናዶ ፓርላማ ፊት ቀርቦ። እንዲህ የተባለ 40 ቢሊዮን 50 ቢሊዮን ተብሎ ይወራብኛል እና ለምን እንደ 50 አምና 40 ቢሊዮን እንደተባለ ነው አላቅም። እንዲያውም 500 400 ቢሊዮን የሚፈጀው ከፈለጋችሁ ማስቆም አትችሉም። ብትፈልጉ ምን ገነባው ለሀገር ጥቅም ነው ብሎ እንደዚህ የምናገር እኮ ነው። እነሱ አያውቁም ከውጭ ስለተወራብኝ ነው ብሎ ለፓርላማ የምናገር። እንግዲህ ህዝብ ተወካዮች ምክር ቤት አባል ናቸው አያውቁም። ይህንን የሀገር ሀብት ነው የሚወጣበት አያውቁም። መጨረሻ ላይ አሁን እየወሰደ አንድ ባንድ እያስጎበኛቸው እንትን ጀምረዋል። በቃ ህጋዊ አልሆነም እኮ እስካሁን ድረስ፣ ግን እነሱ እያጨበጨቡ ነው፣ አስተያየት እየሰጡ ነው። አፈ ጉባኤው ጭምር እየሄደ ጥሩ ነው በቃ እዛ ላይ ፎቶ እየተነሳ ነው። ህገ ወጥ ነው። በህገ ወጥ ነገር ላይ አፈ ጉባኤው ጭምር ይህን ኃላፊነት ተሸክሞ የሰጡ ታገሰ ጫፎ ክቡር ታገሰ ጫፎ ጭምር
ይሄደ ፎቶ እየተነሳ እንግዲህ ያለው በጣም አሳፋሪ ነው። ህግ የማይነክሰው አሁን የዓለም ባንክ ያበደረውን እንግዲህ አበድሯል የተባለውን 1.5 ቢሊዮን ዶላር የተባለውን ትናንት ሰብስቦ አጽድቀዋል። ይሄ በጣም ጥሩ ነው። ሀገሪቱ ብድር ስትበደር ለፓርላማ የሚጸድቀው ብሎ ህግ ነክሶ ነው። ከዛ በኋላ ለክትትል የሚመቻል ፓርላማ ይከታተለዋል ማለት ነው። ይህ ጋር እንደሄደ መፍሰስ ወዳለበት ሴክተር በሚዛናዊነት እንዲፈስ ያደርጋል። ለክትትል ይመቻል። ይህን 10 ቢሊዮን ዶላር ሌላው ሳብ ቤተ መንግስት ከሌላ ምንጭ የተገኘው ከማይታወቅ ምንጭ ተገኘ ተብሎ ቤተ መንግስት የሚገነባበትን ፓርላማው መቼ ነው የሚያጸድቀው? ወይስ ግማሹን ያጸድቃል ግማሹን አያጸድቅም ፓርላማው? ፓርላማው ራሱ ህጋዊነትና ህገወጥነትን ያጣቀሰ የሚተቋም ሆነ ነው ወይ? ባል በኩል ማለት መቼ ነው የሚያጸድቀው? የዛን እንት ይሄ ብቻ አይደለም። አሁን ይሄ መጽሐፍ ሽያጭ እየተባለ ከመደመር መጽሐፍ ሽያጭ ነው ከምናምን የሚባሉት ጉዳዮች የዳቦ ፋብሪካው አሁን ከስራውል ባይዘኝኛ ዳቦ ፋብሪካዎች ይባሉ የቀዳዋት እመቤት የሚባሉ የዳቦ ፋብሪካዎች አሉ። ጎንደር ላይ ተሰራ ተባለ። ኢቭን አዋሳ ላይ ተሰራ አለ። አዋሳ ላይ ተሰርቷል። ሶሪ አው ትንሽ ጎሮሮ ላይ እንትንሳል ጉንፋን ነው። ሶሪ ሶ አዋሳ ላይም አለ። ሶዶ ላይም አስመርቋል። ሶ እነኚህ ዳቦ ፋብሪካዎች የተገነቡበት ገንዘብ እውነት ከእንትን ሽያጭ ነው? ይሄ መደመር የተባለው መጽሐፍ ይሄን ያህል ተሽጦ ህንጻ አዲስ አበባ ላይ ለድሆች ቤት እየገነባን ነው እና አዋራ ጋር የሚሰራው በእውነት ከዛ ነው? ሽያጩንስ የኢትዮጵያ ገቢዎች ሚኒስቴር ያቃሉ የመደመር ሽያጭ? አሁንም ወደ ህግ መጥቻለሁ። ህግ ከአናት ከፈረሰ ሀገር የለችም ነው። ስለዚህ ገቢዎች ሚኒስቴር ያቃል ወይ የመደመር መጽሐፍ ሽያጭ ገቢ ነው? ይሄን ጠይቃለሁ። አሁን ፓርላማውን ጠይቋል። ስለዚህ ስታይ በአጠቃላይ ይሄ የትኩረት መስኩ የዚህ መንግስት የትኩረት መስክ ከሀገሪቷ ቅድሚያ ፍላጎቶች ወይንም አንገብጋቢ ጉዳዮች ላይ ሳይሆን እሱ ይመስለኛል ባላቸው ያልተጠኑ አስፈላጊነታቸው አሁናዊ አስፈላጊነታቸው ማለት ነው። ወደፊት ሊያስፈልጉ ይችላሉ። ሀገሪቷ ስታድግ እኮ እነኚህ ያምረናል እኮ ውብ ነገሮች እኮ ያምረናል። ስታድግ እዛ ላይ ስንደርስ እኮ ችግር የለውም። ግን አሁናዊ ሁኔታ አሁን ሀገሪቷ ካለችበት ሁኔታ አንጻር እነኚህ ነገሮች ተጠንተው ማለት ነው ተጠንተው አሁን ላለንበት ችግር መፍትሄ ናቸው የምን እንትን አልተጠና። ትኩረቱ ግን ሌላ ጋር ነው። አሁን ወጪው ለምሳሌ ሰሞኑን እንግዲህ አዲስ አበባ ኮሪደር እየተባለ የሚነገረው ባለፈው 33 ቢሊዮን ተብሏል። አዲስ አበባ ምክር ቤት አውቋል አጸደቀ። ሁለት መንግስት አለ በዚህ ሀገር። ሁለት መንግስት ነው ያለው። አንደኛው ህቡ መንግስት፣ አንደኛው እኛ ፍለፊት የምናየው የይስሙላ መንግስት ነው። ታገሰ ጫፎ የሚመራው አፈጉ ፓርላማ አለ። ታገሰ ጫፎ የማያውቀው ፓርላማ አለ። የአዲስ አበባም እዛው ፓራሌል ማውረድ ይችላል በትይዩ ማለት ነው። እንደዛ ነው ያለ። በለዚያማ የት ነው የሚጸድቀው ይሄ 33 ቢሊዮን? በአዲስ አበባ ምክር ቤት ካልጸደቀ፣ በአዲስ አበባ ከተማ አስተዳደር ምክር ቤት ካልጸደቀ የት ነው የጸደቀው? ምንጩ ከየት ነው? ማን ነው የሚቆጣጠረው? የጨረታ አሰጣጡስ? ምክንያቱም አሁን ህግ ለማፍረስ ከተነሳ እኮ መንግስት እንደ መንግስት ህግ ይፍረስ፣ በቃ እንደፈለኩ የወደድኩት ሰው ፒክ ያረኩ ይሄን ለዚህ ሰጣለው ካል እስከ ታች ድረስ ይሄ ነገር ከተለማመደና ከወረደ አሁን የህግ በላይነት ያወራል። ይሄ ማን ላይ ነው የምታስከብረው? ሶ ይሄ ነገር የወጪያቸው ራሱ የማይታወቅ ምንጫቸው ያሁኑ 1.5 ቢሊዮን ዶላር ወይም ደግሞ 3.5 ቢሊዮን ይመስለኛል አሁን እየተባለ ያለው ከአይኤምኤፍም ከዓለም ባንክ የተገኘው እንግዲህ ሰሞኑን። አሁን ምን ላይ ነው የሚያውለው? ይሄንን ከተማ ጀምሯል። አሁን ሰሞኑን እንግዲህ ሩጫ ጀምሯል። ይሄ ዛሬ ኮሪደር እንኳን ደስ ያላችሁ ፈጣሪ ረድቶን ይሄው ኮሪደሩን ጨርሰናል የቦሌ የሚል እየተናገረ ነው። ፈጣሪ እንግዲህ በዚህ ስበሚያቆም ምን አደጋ መጥቶበት ነው ፈጣሪ ያተረፈው? ከዚህ እኮ ታቅዶ የሚሰራ ስራ ነው።
እግዚአብሔር እንደው እንትን አደረም እንደዚህ ቀን ሆኖ ወርዶ እንትን እንባል ነገር አለ እዚህ ደረጃ ስለዚህ ፈጣሪ ረድቶን ፈጣሪ አይደለም ረዳችሁ ፈጣሪም ከበረው በህግና ህግ በማክበር ነው ፈጣሪ የምታከብሩት እንጂ በመጻፍ አይደለም ወይ ንግግር መጨረሻ ላይ በመጥቀስ አይደለም ህግ በማክበር ነው ሞራል በመጠበቅ ፈጣሪን ፈራን የምንባለው አለበለዚያ የፈጣሪ ስም ንግድ ነው የሚሆነው ፈጣሪ ስም መጨረሻ ላይ እየጠቀሱ ፈጣሪ እንትን ይበልልን ማለት ስህተት ነው የሚሆነው ካለ ቦታው አይጠራም የፈጣሪ ስም ባስፈላጊ ጊዜ እንጂ ባላስ ካላስፈላጊ ቦታ በየቦታው እየሸነቆሩ ፈጣሪ የሚባል ቦታ መጠራትም የለበትም ሶ እኔ ስታይ ፋይዳቸው እንግዲህ ያን ያክል የሆኑ እንትኖች አሁን የሀገር ጉዳዮች በጣም የኦሮሚያን ክልል እናቃለን ኦሮሚያ ክልል ውጊያ ውስጥ ነው ያለው አሁን ዛሬ አሁን ይሄንን ስናወራ 400 ተማሪዎች ለ12ኛ ክፍል ፈተና ይሄዱ ወደ ሰላለ ዩኒቨርሲቲ ይሄዱ መውጫ አጥተው ወደ ቤተሰባቸው መሄድ አቅቷቸው ዛሬ ነው ታጅበው መውጣት የቻሉ ዛሬ አሁን ነው ተሸኙ ይዘት አግተው ቆን ጦርነት አለ ያማራ ፋኖ መንገድ ይገባል ይዘጋል ሌላም ታጣቂ እነሱ እንትን የሚሉትም እነሽ መልስ የሚያስገቡትም ሲፈልግ ገብቶ ይወጋል መንገድ ይዘጋል ሰላለ ዩኒቨርሲቲ ማለት ቆይ ዘፍቺ ያለ እኮ ነው ሌላ አይደለም እኮ አዲስ አበባ እኮ 50 ኪሎ ሜትር ነው 50 ኪሎ ሜትር ውስጥ እኮ ነው ያለው በጣም ቅርብ እኮ ነው በአዲስ አበባ ራዲየስ ውስጥ ነው እዛ ውስጥ እኮ ነው ውጊያ ያለው ሌላው ሩቁን እንተውና ምዕራብ ጉጂ ውጊያ አለ ወለጋ ውጊያ አለ 22 ዞኖች ተብሏል በቅርቡ ውጊያ ያለባቸው ዜጎች እየታገቱ ነው ኦሮሚያ ሰላም የላትም ሽመልስ ሲፈልግ ጋቸና ይላል ጋቸና ስርና ይላል ሲፈልግ ደበለ ይላል ሲፈልግ ሀርጴ ይላል ሲፈልግ ጎረነ ኮረነ ገኛ ይላል ሲፈልግ ስንት አይነት እንትን ይፈለፍላል እንግዲህ ችግር በሌለበት ለምን ይፈለፍላል እኔ ራሱ ጋር ነው መልስ ያለው ችግር በሌለበት ክልሉ ሰላማዊ ከሆነ ይሄን ሁሉ የጸጣ ኃይል ማድራጀት ለምን አስፈልገ የሚለው ምላሹ ለራሳቸው ተዋለ አማራ ክልል ውጊያ ነው ያለው መች ተረጋጋ አማራ ክልል ላይ ውጊያ ነው ያለው አሁን ትግራይ ወደ ሌላ ጫፍ እየሄደ ነው በርግጥ ደስ ሊሎ ይችላል ስራት ግን ወደ ሌላ ጫፍ እየሄደ ነው ትግራይ ራሱ አዝማሚያው እዛ ላይ ያለው ስምምነቱ ከተበላሸ በተለይ የፕሪቶሪያ ስምምነት ከተበላሸ በተለይ ያለው ኮንሲኩዌንስ ቀላል አይደለም ለትግራይም ለኢትዮጵያ ኮንቴይን ማድረግ የማይቻል ኮንፍሊክት ሊነሳ ይችላል እዛው ኮንቴይን የማይሆን አሁን ምናልባት እዛው ኮንቴይን አረጋለው ሊል ይችላል እርስ በርስ ይያባለው እዛው ኮንቴይን አርጌ እዛው አጫርሳለው ሊል ይችላል እንደዛ አይሆን አይሆንም እንደዛ አይደለም ኮንቴይን የምታረገው ኮንፍሊክት የለም የአማራም ኮንቴይን አይሆንም የኦሮሚያም ኮንቴይን አይደለም የትግራይም ኮንቴይን አይደለም አፋርና ሶማሌ ያሉ እየተዋጉ ነው ማነው አወል 40 እና ሙስጠፋ ኦመር ስምምነት ተፈራረምን ብለው እንግዲህ ቶክስ አቆሙ ተፈራርመናል ብለዋል እነሱ ቶክስ አቆመዋል መሰለኝ እነሱ ነበር ሲያታኩሱ የነበሩት አቆመዋል ግን መሬት ላይ ቶክስ አለ ሆድም አለ መፈናቀል አለ ዛሬ አላቆሙ በእንዲህ አይነት ሁኔታ ውስጥ ነው እንግዲህ ለሌል ስንቱን አንስቶ ስንቱን እንደ ማለት ይቻላል በዚህ አይነት ሁኔታ ነው እንግዲህ ይሄ መንግስት ሀገሪቷ በጦርነት በተጎዳች ሰዓት በተመሰቃቀለች ሚሊዮኖች በተፈናቀሉበት በረሃብ በጦርነት ሰራሽ በጦርነት ወለድ ረሃብ መፈናቀል ማህበራዊ ጉስቁልና ጦርነት የፈጠረው ማህበራዊ ጉስቁልና ውስጥ ሀገሪቷ ባለችበት ሰዓት ዜጎች ዛሬ በትግራይ በኦሮሚያ በአማራ በረሃብ የሚጠቁበት ሰዓት ተፈናቅለው ባሉበት ሰዓት ትምህርት ቤቶች በወደሙበት ሰዓት መሰረተ ልማቶች መንገዶች ያዎች በወደሙበት ሰዓት የሱ ትኩረት ኤሪያ ግን ሌላ ጉዳይ ሌላ ቦታ የሱ ትኩረት መስክ ሌላ ቦታ ይሄ ብቻ ለምንድነው እንደዚህ ትኩረት እዛ ላይ የሚያረጋው ምንድነው ግን የሚገፋፋው ምንድነው ኢንተረስቱ ምን ጥቅም ያገኛል ስባል ይሄን ትኩረት እዛ ላይ ማድረጉ ምንድነው ጥቅም የሚያገኘው ስባል አንደኛ አፈጣጠሩ ነው አሳሰቡ ነው መሰረታዊ አሳሰቡ ብልጭልጭ ነገር ላይ ትኩረት የሚያረጋው እንትላ አይደለም
ብርጭ ልጅ ነው መስርታው አሳሰው እንጂ የህዝብ ችግር አይደለም። ይሄ የስነ ልቦና ውቅሩ ነው፣ የመንግስቱ የስነ ልቦና ውቅር ነው። ከዚህ እንት ማለት አችልም በቃ አፈጣጠሩ ስለሆነ ምናባዊ ነው። ምንድነው እኔ ባይኖረኝም ምንም ባይኖረኝም ባዶን መኪና የነደው ሀብታም ይሆን እስኪ አመኘ ነው ሀብታም ሊሆን ሀብታም ሆነ ለምን መኪና ባዶ የነደው ውብያል መኪና ቁልፍ ያስነሳው መስሎ ማርሽ እየቀየሩ የሮጥ እንደዛ መኪና ያለ እንድበስሎ እንድሰማኝ ከሆንኩ ይበቃኛል እንደምል ፍርሃት ነው። ባዶ መደብ ላይ ሰለን ምንጣፍ ጥሎ አንደኛ ይሄ ፍራሽ ነው። ምንድነው ይሄ ትልቁ ፍራሽ ነው ትልቁ ፍራሽ እሱን ፍራሽ ከዛ ደግሞ ይሄኛው አንሶላ ይላል ራሱ መልሶ እንደገና ራሱን ያነጥፍና ራሱን አንደኛው አንሶላ ያነጥፍና ይሄ ደግሞ ብርድ ልብስ ይሄ ኮምፎርት ነው። ይሄኛው አንደኛው አንሶላ ነው። ይሄ ሁለተኛ አንሶላ ነው። ይሄኛው ኮምፎርት ነው። ከታች ያለው ብርድ ልብስ ነው። ከታች ያለው ፍራሽ ነው። እያለ ራሱን እኮ እንትን የሚል ነው። ምናባዊ ሆነ የሌለ ሁኔታ ውስጥ አስቀምጦ ምራካ ነው በቃ በማሰብ ሶ አሁን ለሀገርም እንደዛው ነገር ነው ያመጣው። ትራንስፈር አድርጓል ወደ ሀገር ደረጃ እንደዛው አስቡ። ብትራቡም ምን ተገብ ያለው በሉ ቢትሞቱም ችግር የለም የኔ መቃብር ላይ ችግኝ ትከልልኝ ለቀጣይ ትውልድ ይሆናል ወይም ለሬሳ ይሆናል ብላችሁ አስቡ። የምል ፍርሃት ነው ያለውና ፕራዮሪቲው እንግዲህ ሌላ ጋ ነው። በጣም የሚገርም ነው እንግዲህ አሁን ይሄ እኔ ከሱ ጋር የሚሰራው ፓርቲዎችና ግለሰቦች ናቸው በዚህ ፍርሃት ውስጥ አሁን ብቻ ብለው የስርዓት ነው ብሎ አምነው አብሮ እየሰሩ እንትኖች ናቸው። የሚያሳዝነው እሱስ መጀመሪያውኑ ካፈጣጠሩ ነው ይሄ ነገር አስተዳደሩ የስነ ልቦና ውቅሩ ነው በቃ እድል ፈንታው ነው ምንም ማረጋችሁ። ግን ይሄንን ይያዩ ሆነ ብሎ እነ ብርሃኑ ነጋ ውስጥ ገብቶ አብሮ ይሄን ያጸደቀ ብልጭልጩን ያጸደቀ ከዛ ደግሞ እዛ ላይ ሄዶ ቢፈይ የበላ አብሮ ቢፈይ የበላ ሳይክል እየነዳ አሪፍ ነው ይያለ እንደገና በመግለጫ ደግሞ ህዝብ ፊት መጥቶ መንግስት ትኩረት መስጠት ያለበት ቦታ ላይ ትኩረት አልሰጠም ብሎ ሲቃወም የዚህች ሀገር ችግር የቱ ጋር መሆኑን ይገባል። በጣም የሚያሳዝነው ማለት ይሄ ነው። ሀገራዊ ኃላፊነት የሚያዝዱ ግለሰቦች ስብስብ ነውና በእኔ በኩል እንግዲህ ይሄንን ይመስለኛል ያየሁት በዚህ ጉዳይ ላይ። መልካም በርካታ ነገሮችን አስተሃል። በርግጥ ጉዳዩ ዛራ አንስተን የሚያልቅም የሚያበቃም አይደለም። ግን አንድ መታየት ያለበት ነገር አለ ብዬ ማስበው ይህ በአጠቃላይ የፖሊሲ ውድቀት ጉዳይ ነው። ቅድም በአንድ ዘርፍ ብቻ ትኩረት አናደርግም፣ የኛ ኢኮኖሚ በአንድ ጉዳይ ብቻ ዲፔንድ ያደረገ አይደለም። ስለዚህ ብዛ መስኮችን ብዛ ዘርፎችን ይዞ የሚጓዝ ነው። ግብርናውም፣ መዝናኛውም፣ ቱሪዝሙም ሌላውም አንድ ላይ መሄድ የሚችል ነው ተብሎ እንደ መንግስት አቋም ሲያዝ እንደ ሀገር ውድቀቱ ያን ነው። የዚያን ቀን ነው በቃ ማለት በየትኛውም ሀገር በየትኛውም ዓለም የቅድሚያ የሆኑ ነገሮች አሉ። በፖሊሲ ደረጃ በኢኮኖሚ ፖሊሲም ሊሆን ይችላል፣ በሌላውም ሊሆን ይችላል። የቅድሚያ የሚባሉ ነገሮች አሉ። መንግስታት በሚመጡባቸው መንገዶች ምናልባት በጦርነትም ሊሆን ይችላል፣ በምርጫም ሊሆን ይችላል፣ በሌሎች መንገዶችም ሊሆን ይችላል። ከመምጣታቸው በፊት ሀገሪቷ ወይንም አንድ ሀገር ያለበትን ነባራዊ ወቅታዊ ሁኔታ ይገመግማሉ፣ ጥናት ይሰራል። ህዝቡ የሚፈልገው ምንድን ነው፣ ሀገሪቷ የምትፈልገው ምንድን ነው የሚለው ተብሎ ጥናት ይሰራል እና የመንግስት የአምስት ዓመትም የአስር ዓመትም የሰላሳ የአርባ ዓመትም የፖሊሲ አካልም የሚሆነው የረዥም ጊዜም የአጭር ጊዜም የተግባር እቅድ አካልም የሚሆነው በዚህ አግባብ ነው፣ በጥናት ተመስርቶ ነው። ሀገሪቷ ውስጥ ቅድሚያ ሊሰጠው የሚገባው ምንድን ነው፣ ከዛ በሂደት ጎን ለጎን ልናስገዳቸው የምንችላቸው ነገሮች ምንድን ናቸው ተብሎ ተለይቶ ወደ ስራ ሲገባ ነው። ይሄን እንደ አገዛዙ የሚያውቅ አይደለም። አገዛዙ ውስጥ ያሉ ሰዎችም ይሄን የሚገነዘቡ ሰዎች አሉ። ይሄን በእርግጥ ወደ ስርዓቱ የመጡበትም ወደ ወንበሩ ወደ መንግስትነት የመጡበትም መንገድ እንደዚህ ማሰብ በሚችሉበት ሜንታሊቲ አልነበረም፣ አምኖ አልነበረም፣ በስነ ልቦና አልነበረም። በሁከት የመጡ ሰዎች ናቸው፣ በብጥብጥ የመጡ ሰዎች ናቸው። ብዙ ደም አፍሰው ብዙ ሰው ገለው የመጡ ሰዎች ናቸው። ለነሱ በወቅቱ የነበረው እቅዳቸው የነበረው አላማቸው ኢህአዴግን ለማምጣት ጠላት ማፍራት፣ ማንም ይሁን ማን ከውጭም ከውስጥም ጠላት ማዘጋጀት፣
ከዛ በኋላ ውስጥ እንዲ ያለን መግደል ማፈናቀል ማሳደድ ይሄው ብቻ ነው ክላችሁ የነበረው ያደግን በሚታገሉበት ጊዜ ውስጥም ውጭም ሆኖ ስለ ሀገር ምንም የሚያውቁት ነገር አልነበረም አንዳች ይሄ ነው ብለው ዛሬ ለደፈው መናገር የሚችሉበት ይቅር አልነበረባቸው አትሊስት ያደግን በሚተቹበት ጊዜ እንኳን በዚህ ውጤት አላመጣም በዚህ ውጤት አላመጣም ይያሉ ራሳቸው ለመስራት ያቀዱትን ራሳቸው የሚያስቡትን ይሄ ነው ብለው መናገር የማይችሉ ሰዎች ናቸው የነበሩት ምንም አልነበራቸው ምን ስለዚህ ዛሬ ለግራ ተጋብቶ ነጠላ ኢኮኖሚ ዘርፍ አመራም በዛ ዘርፍ ነው ምንመራው ወይንም ተግባራዊ ምናደርገው ሲሉ የሀገሪቷን አቅም ማወቅ ነበርበት በዛ ዘርፉን ባንድ ይዞ ለሀገሪቷ ውስጥ ያለው ተፈጥሯዊ ሀብቱም ሊሆን ይችላል ሰው ሰራሽ ሀብቱም ሊሆን ይችላል ምን ይመስላል ምን አይነት አቅም አለን የሚለውን ማወቅ የሚገባው ስርዓት ነበር አገዛዝ ነበር መንግስት ነበር ይህን ማወቅ አልፈለግም አይደለም ብዛሃ ዘርፉን ይዞ መጓዝ ይቅርና ነጠላ ዘርፉን ይዞ በኢህአደግ ጊዜ እኮ ግብርና መር ኢኮኖሚ ይዞ እንኳን ግብርናውን ብቻ ሙሉ በሙሉ ባሰቡ ልክ አቺቭ አላደረገም ምክንያቱም ውስንነቶች አሉ ድክመቶች አሉ እንደ መንግስትም እንደ ሀገርም የቀሩ በርካታ የቤት ስራዎች አሉ ስለዚህ በዚህ ምክንያት ኢህአደግ ነጠላ ፖሊሲ አውጥቶ እንኳን ኢኮኖሚ በግብርና የሚመራ ኢኮኖሚ ከተላሉ ብሎም እንኳን በግብርናው ዘርፍ ብቻ እንኳን ሙሉ በሙሉ ውጤት አምጥቷል ብሎ ደፍሮ መናገር አይቻልም። ታዲያ ዛሬ ላይ ህዝብ በዚያ ልክ ችግር ውስጥ ይያለ አደጋ ውስጥ ይያለ ረሃብ ውስጥ ይያለ ነጠላ የኢኮኖሚ ዘርፍ አንከተልም ብዛ ዘርፍ ነው የምንከተለው ተብሎ ግብርናውም መዝናኛውም ቱሪዝሙም ሌላውን ሁሉ አዳቅሎ ይሄ ነው የሚባል ምንም አይነት ዓለም አቀፍ ስርዓት የማይወቀን አስተራድዞ ሲመጣ ወቅቱ ያኔ ነው ቀደም ያልኩት ስርዓቱ ያኔ ወርቋል። ያነሱ ወርቅ እንግዲህ አንድ ግለሰብ ደስ ያለው ነው የሚሰራው ማለት ነው። በግለሰብ ነው የሚመረው። በስርዓት አይመረም በመንግስት አይመረም። በስርዓት የሚመረው ቢሆን ኖሮ በመንግስት የሚመረው ቢሆን ኖሮ ዓለም አቀፍ መንግስታትና ሀገራት የሚከተሏቸው የኢኮኖሚ ፖሊሲዎች አሉ። መነሻው መሆን የሚችለው ከዚህ ነው። ልምድ መውሰድ የሚችለው ከዛ ነው። ምክንያቱም የተለወጡ የተቀየሩ በርካታ ዓለም ሀገራት አሉ። ስለዚህ ለአንተ የሚያስፈልገውን ነገር ለማከናው ለመተግበር ቢያንስ እንኳን ለመውሰድ አንተ የምትከተለው ፖሊሲ እጅግ በጣም ወሳኝ ነው እጅግ በጣም አንገብጋቢ ነው ነገር ግን እንዳገዛዝ ለዚህ ጉዳይ ምንም ትኩረት አልሰጠም ብዛ ዘርፍ አለ ብዛ ዘርፍ ብሎ አትሊስት ሁሉንም ይዞ ቢጓዝ አንተ እንዳልከው ችግር የለውም እኮ ብርነውን ባይጥለው ሌላውን ባይጥለው ይዞ አብሮ ቢጓዝ ችግር የለውም ባላንሳር ሚዛናዊ አድርጎ ይዞ ቢጓዝ ምንም ችግር የለውም ግን መሰረታዊ የሚባለውን የግብርናውን ዘርፍ አፈር ዲም አብልቶ ከጥታ የገባው ቱሪዝም ዘርፍ ላይ ቱሪዝም ዘርፍ ደግሞ እንደ ሀገር ሀገሪቷ ሊኖራት ይገባል እና ምናልባት ያስፈልግ ማለት አይደለም ነገር ግን ዛሬ ላይ በዚህ ልክ የተራበውን ህዝብ በዚህ ልክ የተጠማውን ህዝብ ችግር ላይ የወደቀውን ህዝብ ሊጠቅም ይችላል ወይ ህይወቱን ሊያተርፍ ይችላል ወይ ከዛ አደጋ ሊያስወጣ ይችላል ወይ የሚለውን ጥያቄ ካነሳን እንግዲህ ምላሽ ማንም ሊሰጥ አይችልም ዛሬ ላይ እንደዚህ አይነት ፖሊሲ መከተል የሚገባው በአጠቃላይ መሰረታዊ በሚባሉ ጉዳዮች ራሳቸውን የቻሉ ሀገራት ናቸው። አሁን ይሄን ፖሊሲ አምጥቶ ተግባራዊ የሚያደርገው የተባበሩት አረብ ኤምሬትስ ከሳውዲ አረቢያ ከዱባይ አምጥቶ ነው አፕላይ ያደረገ ያለው። እነዚህ ሀገራት በምን አይነት አቅም ደረጃ ላይ ያሉ ናቸው? በኢኮኖሚ ደረጃ ላይ ያሉ ናቸው? ሀገራቸው ምን አይነት ተፈጥሯዊ ሰው ሰራሽ ሪሶርሶች አሏቸው የሚለውን አይኑን ገልጦ ለመመልከት እንኳን ፈቃደኛ አሉ ነው። ቀጥታ አመጣ ጫን ህዝቡ ላይ የተባበሩት አረብ ኤምሬትስ ሳውዲ አረቢያ ነዳጅ አላችሁ እንደልብ ሀገራቱ ራሳቸውን በሁሉም ነገር በሚገባ የገነቡ ለሌላው ምሳሌ እንጂ በምንም እንከን የሌለባቸው ባሉ አይነት ሀገራት ናቸው። እንደ ኢትዮጵያ ተሞክሮ የሚወሰደው ከነዚህ ሀገራትም አይደለም ሲጀመር ልማት አያስፈልግም አይደለም ቱሪዝም አያስፈልግም አይደለም ግን አዳጊ የሚባሉ ሀገራት ልክ እንደ ኢትዮጵያ ያሉ ሀገራት ለኢትዮጵያ ምሳሌ መሆን ይችላሉ። ዛሬ ላይ የአሜሪካን ፖሊሲ አምጥቶ ኢትዮጵያ ላይ ባይ ዲፎልት ተግባራዊ ያደርጋሉ ብለም ቢሆን ውጤት ለመጣማ ይችላል። የሳውዲ አረቢያውም የተባበሩት አረብ ኤምሬቱም በሴም እንደዛ አይነት ነገር ነው። ከዛ የተለየ ያለፈ አይሆንም። ምክንያቱም ፍት አያደርግም። ያንተ አቅም፣ ያንተ ወርድ፣ ያንተ ስፋት፣ ያንተ ቁመትና ያንተ ውፍረት ወይንም ያንተ መጠን ያንን ፍት አያደርግም። የአሜሪካን ፖሊሲ
የሳውዲ አረቢያን ፖሊሲ የተባበሩት አረብ ኤምሬትስን ፖሊሲ ያንተ አቅም ፊት ያረግ ከዛ ምንም ተመክሮ ብታመጣ ልምድ ብታመጣ ተፈነዳታል እንጂ ውጤት አታመጣ። ስለዚህ አሁን ያየነው ይሄ ነው። ብዙ ተፈጨርጭሯል፣ ብዙ ጣውረዱ ገብቷል፣ አገሪቷ በልጽጋለች፣ ተለውጣለች፣ ተቀየራለች ብሏል፣ ብዙ ታምር ሰርቷል። ነገር ግን ፈንድቷል መጨረሻ ላይ የሰሞኑ የማክሮ ኢኮኖሚ ፖሊሲ ማሻሻያው መፈንዳቱን ነው የሚያሳየው። እንዳገዛዙ ብዙ ተወጥሯል፣ አላቅሙ አለጉልበቱ ብዙ ተወጥሯል። ከዛ መጨረሻው ላይ ፈነዳ። መግቢያ መውጫ ሲያጣ መተንፈሻ ሲያጣ ፈነዳ። አሜሪካን አውሮፓን እንደ ጠላት እና IMF-ን እንደ ወርልድ ባንክን እንደ ጠላት ሲያዩዋቸው የነበሩትን እንዴት እንግዲህ ዘመቻ ከፍቶባቸው ጦርነቱ ጊዜ ሲያጠለጥላቸው እንደነበር ሁላችንም አይተናል። ሰልፍ ጭምር አስወጥተው ጨርሻ ላይ እግራቸው ላይ ወድቆ በጀት እንኳን የሀገሪቷን የስራ ማስኬጃም የፕሮጀክት በጀትን መመደብ አቅቶት 2017 በጀት ከውጭ ሀገራት ብድር ተቀብሎ ድጎማ ተቀብሎ ነው በጀት የበጀተው። አገዛዙ ይሄን አቅሙን እያየ ይሄን አቅሙን እያወቀ የቱሪዝም ዘርፉን የሀገሪቷ መሰረታዊ የኢኮኖሚ መስክ አድርጎ ይዞ ሲነሳ እኔም ግራ ገብቶኛል። እንዴት እንደሆነ አላውቅም፣ ግራ ገብቶኛል። ስንት ሚሊዮን ዜጎች ረሃብ ላይ ባሉበት፣ ተፈናቅሎ ባሉበት፣ ጦርነት ውስጥ በገባችበት ይሄን ነብጋቢ ጉዳይ አድርጎ ሲያመጣ ማለት አገዛዙ ውስጥ ያሉት ሰዎች አእምሯቸው ጤና ነው የሚል ጥያቄ እንድንነሳ የሚያስገድድ የፖሊሲ ሽፍት ነው፣ የኢኮኖሚ ፖሊሲ ሽፍት ነው። ኢህአዴግ ሲከተለው የነበረው የግብርና መር ኢኮኖሚ ሆኖም ይሁን ጎን ለጎን ኢንዱስትሪ ዘርፉንም ለማስፋፋት ያደረገው ጥረት በዓለም ደረጃ እጅግ በጣም ተጽዕኖ ፈጣሪ መንግስት ነው ያስባለ ጉዳይ ነው። ማኑፋክቸሪንግ ዘርፉን፣ የኢንዱስትሪ ዘርፉን፣ ሌሎች ዘርፎችን ከግብርናው ጋር እኩል ይዞ የተጓዘበት መንገድ እጅግ በጣም አስደናቂ ነው። ነገር ግን በብልጽግና ዘመን ኢህአዴግ የከፈታቸው የገነባቸው ኢንዱስትሪዎች፣ ማኑፋክቸሪንግ ዘርፎች በአጠቃላይ ተዘግቷል። ሀገር ውስጥ ምርትም ይሁን ወደ ውጭ የሚላክ ምርትም ይሁን ሁሉም ቀጥ ብሎ ነው የቆመው። ሌላ ማስቀጠሉ፣ ሌላ መገንባቱ፣ ሌላ እድል መፍጠሩ ቀርቶ ያሉትን መዝጋት ነው እጅግ በጣም አሳፋሪው ነገር። ከዛ ኢንዱስትሪዎች፣ ማኑፋክቸሪንግ ዘርፎች በአጠቃላይ ግብርና ዘርፉ በአጠቃላይ እየተዘጋ እየተዳከመ እየተዳከመ ለነዛ መዋል የሚገባው በጀትና መሰጠት የሚገባው ትኩረት ወደ ቱሪዝሙ ወደ መዝናኛው ነው። ሀገሪቷ ወደ ምስቅልቅል የገባችው ወደ ጥፋት ያመራችው ዛሬ ላይ ለምትገኝበት ሀገራዊ ኪሳራ የተዳረገችው በዚህ ምክንያት ነው። ዋናው መሰረታዊ የሚባለው ምክንያቱ ይሄ ነው። ስለዚህ እንደዚህ አድርጎ ሀገሪቷን መውጣት የማትችልበት ቢያንስ ለ40 ዓመታት ከድህነት ወለል በታች ሆና መኖር የምትችልበት ደረጃ ላይ ካደረሰ በኋላ እንግዲህ በመዘርፍ አትሊስት ወይ በቱሪዝም ዘርፉ ውጤታማ ሆኛለሁ ብሎ በዚህ ደረጃ በየዕለቱ ይወጣል። እዛውም ፖለቲካውንና ሃይማኖቱን እየተላቀለ እግዚአብሔርንም እዛ ውስጥ እያስገባ የሚደሰኩረው የሚዘፍነው የሚሸልለው ለምንድን ነው የሚለውን ማየት ያስፈልጋል። በቅጡ የአዲስ አበባ ኮሪደር መልማት፣ መንገድ መሰራት የፌደራል መንግስት ፈንዳመንታል የሆነ ፕሮጀክትም አይደለም እቅድም አይደለም። አዲስ አበባ የራሱ አስተዳደር አለው፣ በራሱ አስተዳደር የሚመራ ነው። የራሱ በጀት አለው፣ ፋይናንስ አለው፣ የራሱ ገቢ አለው። እንደዛ ነው የሚታየው። ሌላውም በተመሳሳይ መልኩ እንደ አዲስ አበባ ክልሎችም ሌሎች ከተማ አስተዳደሮችም በዚያ መልኩ የሚመሩ ናቸው። ስለዚህ ያሉ መንግስት ጉዳይ ለአዲስ አበባ ከተማ ሰጥቶ ክልሎችን በራሳቸው በኩል መስራት የሚገባቸው ነገሮች እንዳሉ ሆኖ በአጠቃላይ ሀገራዊ ጉዳዮች ላይ ትኩረት አድርጎ ህዝቡ ከገባበት ችግር አንጻር ችግሩን ለመቅረፍ መስራት ሲገባው የመናፈሻ ፎቶዎችን፣ የመንገድ ዳር መብራት ፎቶዎችን፣ እነዚህ ፋውንቴን የመሳሰሉ ፎቶዎችን ፌስቡክ ላይ እየለቀቀ ዩቲዩብ ላይ እያሰራጨ ህዝብን የሚያደናግረው ዓለምን የሚያደናግረው ለዛውም በሀገሪቷ አሉ ከሚባሉ ከመንግስት መገናኛ ብዙሀን ኢቢሲ፣ ዋልታ፣ ፋና በመሳሰሉት እንደዚህ አይነት ፕሮፓጋንዳ የሚሰራው ለምንድን ነው የሚለውን በወጉ ማየት ያስፈልጋል ብዬ ነው የማስበው። ተሰራ ብባል እሰዩ ችግር የለውም። በቱሪዝም ዘርፉም እኮ ውጤታማ ቢሆን ምንም አይደለም።
በቱሪዝም ዘርፍም መስራቱ መገንባቱ ብቻ ሳይሆን የተገነባው በራሱ ገቢ ይዞ ሊመጣ ይችላል ወይ? ውጤት ሊያመጣ የሚችል ነው ወይ? የሀገሪቱ ህዝብ የገቢ ደረጃ ይሄን መዝናኛ ወደ ስራ ሊያስገባ የሚችል ነው የሚለውን በውጉ ማየት መልከት ያስፈልጋል። ከዚህ አኳያው ውጤት በቱሪዝም ዘርፍም ያከናወኗቸው የተገበሯቸው ሙሉ በሙሉ በአፈጻጸም ደረጃ ሰርቻቸዋለሁ ብሎ አፉን ሞልቶ ቢናገርም እንኳን እዛ የጅብ ማደሪያ ከመሆን ያለፈ ምንም አይነት ፋይዳ የላቸው። የአውሬ ማደሪያ እንስሳት መኖሪያ ካልሆነ ለሰው ልጅ አንድም ሊያገለግሉ የማይችሉ ናቸው። ምክንያቱም የሀገሪቷ ህዝብ የሀገሪቷ ዜጋ ያለበትን የኑሮ ደረጃ ሁላችንም እናውቀዋለን። በዚህ ኑሮ ደረጃ ላይ የሚገኘው ጎሮራ ሄዶ ሐላላ ሄዶ ወንጪ ሄዶ ለመዝናናት ምናልባት 50 ዓመት ተጠብቆ ካልነ በስተቀር በአብይ ዘመን በብልጽግና ዘመን አቅቶት ትምህርት ቤትና ዩኒቨርሲቲ ግቢና መንግስት መስሪያ ቤቶች ቢሮ እያደረን ያለው ብዙ ነገር ቀርቶ ማረሚያ ተቋም እንኳን በአሁን ሰዓት እስረኛ አልቀበልም መመገብ አልችልም አቅም የለኝም ጉልበት የለኝም በመልበት በዚህ ጊዜ እንግዲህ ውጤቱን ማየት ይቻላል። ስለዚህ በዚህ አግባብ ምንም ውጤት የለም፣ ውጤት ሊያመጣ የሚችል አይደለም። ስለዚህ ይሄ በህዝብም ዘንድ በመሆራንም በፖለቲከኞችም ዘንድ እያስከተለ ያለውን ዓለም አቀፍ ሀገራትና ተቋማትም እየተከታተሉ መሆናቸው ሲያውቅ አብይ አህመድ ወርዶ ራሱን አውርዶ ዝቅ አድርጎ የአዲስ አበባ ፕሮጀክቶችን ብቻ የፌደራል መንግስት መደበኛ ፈንዳመንታል ቤዚክ የሚባሉ አክሽን ፕላን አካል አድርጎ የሚንቀሳቀሰውና በዚህ ልክ ፖርትሬይ ማድረግ ለሚፈልጉ ለምንድን ነው የሚለውን ማየት ያስፈልጋል ነው። ስለዚህ ከዚህ አንፃር አዲስ አበባ ላይ የሚታዩ ብልጭልጭ ነገሮችን፣ ድምላይቶችን፣ የግድግዳ ቀለሞችን ማሳየት ካልሆነ በስተቀር እንደ ሀገሪቷ ተለውጣለች፣ ተቀይራለች፣ ለምታለች ብሎ ማሳየት የሚችልበት ምንም ነገር የለም። አንድም ነገር የለም። የትም ክልል ብኬድ የትም ብገባ የትም አካባቢ እንደ ሀገር በብልጽግና ዘመን ከአምስት ዓመት ከስድስት ዓመት ወዲህ ቀውስ፣ ኪሳራ፣ ሁከት፣ ብጥብጥ፣ ሞት፣ ግድያ ካልን በስተቀር አንድም የተሰራ ልማት የለም። የተጀመረ ሁሉ ተቋርጧል። በፋይናንስ እጥረትም በሰላም እጦትም ሁሉም ተቋርጧል። ይህ ሆኖ ባለበት ሰዓት ምናልባት ለወርልድ ባንክ ሪፖርት የሚያቀርብ ከሆነ ለዩኤን ሪፖርት የሚያቀርብ ከሆነ ምን አይነት ሪፖርት ሊያቀርብ እንደሚችል ግራ ገብቶታል። በአሁን ሰዓት ይሄ ይጠበቃል። ሪፖርት ያቀርባል አያቀርብም ማለት አይደለም። ምክንያቱም ድጋፍም እየሰጡ ናቸው፣ ድጋፍም እያደረጉ ናቸው፣ እርዳታም ብድርም እየሰጡ ናቸው። ሪፖርትም ይጠብቃሉ አዘሴም ታይም። ስለዚህ ግራ ተጋብቷል። አሁን በጣም እያስጨነቀ የሚገኘው በጣም እያሳሰበ የሚገኘው በዚህ ደረጃ ሀገሪቷ ውስጥ የሚገኙ መደበኛ የሚባሉ መገናኛ ብዙሃንን ይዞ ይሄ አዲስ አበባ ፎቶን ብቻ የሀገሪቷ የልማት መገለጫ የእድገት መገለጫ አድርጎ ይዞ የተነሳበት ዋናው ምክንያቱ ሌላ አካባቢ ምንም ማሳየት የሚችልበት ነገር የለም። በግብርናው የለም፣ በኢኮኖሚው የለም፣ በኢንዱስትሪው የለም፣ በማምረቻው ዘርፍ በአጠቃላይ ምንም ይሄ ነው ተብሎ ሊገለጽ ብታይ የሚችል ነገር የለም። በሰራተኛው በኩል ይሄ ነው በዚህ አይነት ደረጃ ደርሷል፣ እንደዚህ አይነት ውጤት አምጥቷል ብሎ መናገር የሚችለው ምንም አይነት ነገር የለም። ስለዚህ አዲስ አበባ ላይ የሚሽከረከረው ወዶ አይደለም፣ ከአዲስ አበባ መውጣት ያቃተው ወዶ አይደለም። ያውቋል፣ በሌላ ጎኑ ሌሎች ክልሎች ሌሎች አካባቢዎች ያሉበትን ነባራዊ ወቅታዊ ሁኔታ ጠንቅቆ ያውቋል። ምክንያቱም የተባበሩት መንግስታት ድርጅት በራሱ በሚያወጣቸው ሪፖርቶች ሀገሪቷ በአሁኑ ሰዓት የምግብ እርዳታ በአጠቃላይ ድጋፍ ሰብአዊ የሚባል ድጋፍ የሚፈልጉ ዜጎች ቁጥር ወደ 30 ሚሊዮን እየተጠጋ ነው ብለዋል። ወደ 27 ሚሊዮን ተብሎ ከወጣ እንግዲህ ወደ 5-6 ወራት አልፏል። አሁን ከዛም በላይ ከ30 በላይ ሊሆን ይችላል። የተራቡ እርዳታ ድጋፍ የሚፈልጉ ዜጎች ቁጥር 30 ሚሊዮን ደርሷል። 6-7 ሚሊዮን የሚጠገው በአሁን ሰዓት ተፈናቅሎ መጠለያ አጥቶ ጫካ በረሃ ነው ያለው። አዘሴም ታይም ጦርነቱ ቀጥሏል። ኦሮሚያ ክልልም አማራ ክልልም ጦርነቱ ቀጥሏል። ትግራይ ክልል ሁላችንም የምናውቀው ነው።
አፋርና ሶማሌም እንደ አዲስ ጦርነት የጀመሩ አካባቢዎች ናቸው። ቤንሻንጉል፣ ጋምቤላም ተመሳሳይ ነገር አለ። ከረጅም ጊዜ ጀምሮ ምናልባት ጦርነት የለም ተብሎ ሊታሰብ የሚችለው የቀድሞ ደቡብ ብሔር ብሔረሰቦች በሰፊው ካየን እዛ አካባቢ እንደዚህ አክቲቭ የሆነ ብዙ ዜጎች የሚያልቁበት ጦርነት አለ ብሎ ማንሳት መናገር አይቻልም። ነገር ግን ኢኮኖሚካሊ ሽባ የሆነ አካባቢ ነው። እንደ መንግስት ሰላም አለ ተብሎ ቢወሰድ ቢገለጽ እንኳን በኢኮኖሚ ደረጃ በልማት ደረጃ ይሄ ሰላም እንደዚህ አይነት አስተዋጽኦ አበርክቷል ብሎ መናገር የሚችልበት ምንም ልማት የተሰራ የለም። አንድ ትምህርት ቤት እንኳን አልተገነባም ባለፉት 6 ዓመታት በዚሁ በደቡብ ኢትዮጵያ አካባቢ፣ ደቡብ ምዕራብ አካባቢ፣ ስዳማ ክልል አካባቢ፣ ማዕከላዊ ኢትዮጵያ አካባቢ አንድም ትምህርት ቤት እንኳን የተገነባበት አካባቢ የለም 6-5 ዓመታት ውስጥ። ስለዚህ በአጠቃላይ እንደ ሀገር ማንም ብጠይቀው ማንም ብገመግመው ውጤት አምጥቻለሁ ስራ ሰርቻለሁ ብሎ መናገር የሚችልበት አንዳች ቁም ነገር የለም። ስለዚህ ይሄን መሸፈን የሚችለው ብቸኛው መንገድና ብቸኛው ጉዳይ የአዲስ አበባ ጉዳይ ነው። በአዲስ አበባ ፎቶ፣ በአዲስ አበባ ዲምላይቶች ዓለምን ያስታል። አያውቁማ። ሀገሪቷ ውስጥ ሌሎች አካባቢዎች እንዳሉ አያውቁም። ሌላ መገናኛ ብዙሃን እንዳለም አያውቁም። ሌላ ክልል ወይንም የአስተዳደር መዋቅር እንዳለም አያውቁም። ዓለም የሚከታተለው ኢትዮጵያ ሲባል ኢቢሲን ይከታተላል፣ ዋልታን ይከታተላል፣ ፋናን ይከታተላል፣ የመሳሰሉትን ሚዲያዎችን ነው የሚከታተለው ኢትዮጵያ ሲባል። ከዛ ውጭ ያለው የአካባቢ ሚዲያዎችን የሚያውቅም የለም። ቢኖርም እነሱም በዚህ ደረጃ ሀገሪቷ ውስጥ ያሉ ችግሮችን አውጥቶ መዘገብ ማሳየት የሚችሉ አይደሉም። ስለዚህ ዓለም የሚከታተለው እነዚህን ሚዲያዎች እስከሆነ ድረስ በእነዚህ ሚዲያዎች የሚወጡ አብይና ስርዓቱ የሚያወጣቸው የሚያንሸራሽራቸው ሁሉም ነገሮች የሀገሪቷ ገጽታ ተደርጎ ነው የሚወሰዱት። የሀገሪቷ መገለጫ አካል ሆነው የሚቀርቡ ናቸው። ስለዚህ ዓለም እስኪሰለቸው፣ ሀገር እስኪሰለቸው የአዲስ አበባ ጉዳይን እንደዚህ እግዚአብሔር ፈቅዶልን እንደዚህ አድርገናል፣ እግዚአብሔር አስጀምሮ እግዚአብሔር አስጨርሶናል እያሉ ህዝብን እያደናገሩ በየቀኑ እየዞሩ ቪዲዮና ፎቶ የሚቀረጹት ለዚሁ ዓላማ ነው። ሌላ ነገር የለም፣ ሌላ ነገር የለም። ስለዚህ ሁኔታው እጅግ በጣም ተስፋ የሚያስቆርጥ ነው። ወዴት እየተጓዝን ነው? አሁን የመጣው ገንዘብ ቅድም አንተም እንዳልከው ለዚሁ ዓላማ የሚውል ነው? ይህ ሁሉ ቢያንስ እስካሁን የተሰበሰበው ወደ 1.56 ትሪሊዮን የሚጠጋ ገንዘብ ነው። ይሄ ሁሉ ገንዘብ ወዴት ሊሄድ ነው ያለው? ምን ላይ ሊውል ነው ያለው? ምን ሊሰራበት ነው ያለው የሚለው ያሳስበኛል። ያለፈው እንኳን በዚህ ደረጃ እያስለቀሰን አሁንም በተመሳሳይ መልኩ እንዳይጓዝ ከፍተኛ የሆነ ጥንቃቄ ማድረግ አለበት ብዬ ነው የማስበው። ከፍተኛ የሆነ ምናልባት አሁን የተጀመሩትም የሚባሉትን እነዚህ የመዝናኛ የቱሪዝም ፕሮጀክቶችን በአስቸኳይ አቋርጦ አስቆሞ በተመሳሳይ መልኩ የኮሪደር ልማት ምናምን ተብሎ እሱም መዝናኛ ነው ዞሮ ዞሮ ሌላ ነገር አይደለም። እነዚህም በአስቸኳይ አቁሞ መሰረታዊ የሆኑ ሀገሪቷ ችግሮች ላይ ትኩረት ማድረግ አለበት። አይቶታል፣ የማይጠቅም መሆኑን የትም የማያደርስ መሆኑን አይቶታል፣ ተገንዝቦታል። ግን ከስህተቱ መማር የሚችል አገዛዝ አይደለምን? አትሊስት ለዜጋው ለተራቡት ለ30 ሚሊዮን ዜጎች ብሎ የራሱን የኢኮኖሚ ፖሊሲ መቀየር መለወጥ መቻል አለበት ብዬ ነው የማስበው። ብዝሃ ኢኮኖሚ መከተሉ ምንም አይደለም፣ ግን አቅም ይፈልጋል፣ ጉልበት ይፈልጋል፣ ገንዘብ ይፈልጋል፣ ሀብት ይፈልጋል፣ የሀገሪቷ የማምረት አቅም ይፈልጋል፣ ገቢ የመሰብሰብ አቅም ይፈልጋል። ብዝሃ ኢኮኖሚ ለመከተል ፖሊሲ ለመከተል ይህን ይፈልጋል። ይሄ በሌለበት አንዱን ሳታሳካ 30ውን ይዘህ ልጓዝ ካልክ ቅድም እንዳልኩ ነው መፈንዳት አለ፣ መሀል ላይ መፈንዳት አለ። ስለዚህ አገዛዙ እንደዚህ አይነት ችግሮች ከራሱ አልፎ ሀገሪቷን አሁን ከገባችበትም የባሰ ምስቅልቅል ውስጥ የባሰ አደጋ ውስጥ እንዳይከት አትሊስት ካለፉት 5 ዓመታት ትምህርት አለበት። ይህንም ለማንም ብሎ ሳይሆን ተርበው ድጋፍ እየጠበቁ ላሉ 30 ሚሊዮን ዜጎች ብሎ ነው ይህን ማድረግ ያለበት እና ይሄን ነው ማለት የምፈልገው። በአንተ በኩል አንድ 5 ደቂቃ አለን፣ መጨመር የምትፈልጋቸው ነገሮች ካሉ ጨምር፣ ከዛ የዕለቱን ዝግጅት እናጠናቃለን። እሺ፣ ብዙ ነገሩ ተነስቷል። ያው አገዛዙ ብዝሃ ዘርፍ ነው ብሎ በቃል ብናገርም ዞሮ ዞሮ
በተግባር ግን የቱሪዝም ሴክተር ቱሪዝም ተኮር ኢኮኖሚ እንደሚከተል ከበጀት አመዳደቡ ከራሱ እንቅስቃሴ ራሱ ያጋለጠው ጉዳይ ስለሆነ አከራካሪ አይሆንም። እሱ በተደጋጋሚ በቃል እንደዚህ ብዛዘርፍ ነኝ ብሎ ለመናገር በመከረም ተግባሩ ይሄን ነው የሚያሳየው። ሶ በዚህ መደናገርም አያስፈልግም ይያምናለሁ። የኮሪደር ልማት እናም የሚባሉት እንግዲህ እነኚህ ሎጆች አሁን ተፈናቅለው ከቤት ንብረት ተፈናቅለው የሚቀመስ የሚላስ ላጣ የሚለብሰውን ላጣ ለታረዘ ወገን ምኑ ነው ኮይሻ ለሱ ምኑ ነው ኮሪደሩ ለሱ ምኑ ነው ጎርጎራው ምኑ ነው ከምዕራብ ትግራይ ለተፈናቅሎ ለተቀመጠ አራት አመት ለተለየ ሰው ጎርጎራ ብታወራ ምንድነው ጥቅሙ? ምን ትርጉም ይሰጣዋል? ለሱ ስሜትም አይሰጠውም። ሶ አገዛዙ እንትን ማለት ያረጋል ማለት ሳይሆን አሁን ኢንዱስትሪውን ገሎ ይሄን አጎዋ አምራች ኢንዱስትሪ ፓርኮች በዘጉበት ሁኔታ እና አጎዋ ሁሉ እድል ለኢትዮጵያ ባጣችበት ሁኔታ በራሱ ባመጣው ጣጣ ማዕድን በተለይ ማዕድን ዘርፍ እንግዲህ እሱ የሚኮራበት ማዕድን ዘርፍ እንትን አረጋለው ሲል ወርቅ አሁን ኢትዮጵያ ወርቅ ተዘርፎ አልቋል ከመሬት ውስጥ መጀመሪያ ከጋምቤላ አካባቢ ነበረ ዝርፊያ የነበረው ደን ከጉጂ አካባቢ ነበረ እሱም ራሱ ፓርላማ ላይ ተናገረው መጠበቅ አልቻልኩም ብሎ ትግራይ ጦርነት ላይ ስለተያዝኩ መጠበቅ አልቻልኩም ለዛ ነው የተዘረፈብኝ ይያለ ሲናገር ነበረ አሁን እስከ ትግራይ ድረስ ጭምጭምታዎች አሉ የሚሰሙ ነገሮች አሉ የዘረፈ ነው ማዕድን አጠቃላይ እየጠበቀው አይደለም ሶ እያለም አይደለም ማዕድን ከመሬት ውስጥ ያለውን ጸጋ አገኘው ይያለ አካባቢያችን ላይ እኮ ብዙ ጸጋ አለ አይናችንን ገልጠን ማየት አቅቶን እንጂ ጸጋ አለ ስለዚህ ለስንት ዘመን ስንት መንግስት እዛ ውስጥ እየቆጠበ ያኖረውን እኮ ነው እሱ ዘርፎ አራራው ግን ምን አይነት ስሜት እኮ ነው በቃ እንግለጥ አካባቢያችን አይናችንን ገልጠን አካባቢያችን ላይ ያለውን ሀብት እንይ ይያለ እንደዛ ያደረገ ነውና አሁን ያግልግሎት ዘርፍ በመወተበት ሁኔታ ሆቴሎች ተገቢውን አገልግሎት እንግዳ በሌላቸው ሁኔታና አገልግሎት በማይሰጡ ሁኔታ ውስጥ ቱሪዝም አደገ ብሎ ሊል ይችላል እሱ ሆቴሎች ስራ አጥተው የትኛው አገልግሎት ዘርፍ ነው ታዲያ አሁን እንትን ተባለ የሚባለው ኮንስትራክሽን ዘርፍ ከተባለ የኮንስትራክሽን ዘርፍ እሱም ጫካ ሀውስ ላይ ተቀጠሩ ጥቂት ሰዎች ሊሆን ይችላል በሀገር ደረጃ እኮ ሰው አሁን ግንባታ መገንባት የሚችልበት ሁኔታ ላይ አይደለም ያለው እንደዛ ላይ አይደለም ያለው ሰው የዕለት ጉርሱን ማሟላት ነው ዋና ትኩረቱ እንጂ ግንባታ ላይ ሊሄድ አይደለም ሰው ይሄ ትኩረት እንትን የሳተ ነው በቃ ግብርናውም እንትን ያወራል ምንድነው ይሄ የበጋስ እንደ ይላል እንደ ኤክስፖርት ያደረኩ ነው ይላል አቮካዶ ኤክስፖርት ያደረኩ ነው ይላል ስንት ነገር ይናገራል ነገር ግን እኛ እንግዲህ የኢትዮጵያ የብልጽግናው ስንዴ ወዴትኛው ሀገር ምናልባት የማይታወቅ ሀገር ነው ሻ ዓለም ላይ ያለ ሀገር እዛ ኤክስፖርት እየተደረገ ሊሆን ይችላል የዓለም ሚዲያዎች የማያውቁት ዓለም የማታውቀው ሀገር ማለት ነው ድብቅ ሀገር ሊኖር ይችላል እዛ እያደረገ ሊሆን ይችላል ኤክስፖርት እያደረኩ ነው ስለዓለም ማለት ነው በርግጥ አልደጋገመም ራሱ አንድ ጊዜ ነው ሚዲያ ላይ ብቅ ብሎ ኤክስፖርት አድርጌያለሁ እንጂ አልደጋገመም ከዛ በኋላ ተያዘ ለካ የአሜሪካ ዩኤስ እንደ ነው የእርዳታው እንደ ነው እየፈጨ ወደ ኬንያና ሶማሊያ እየላከ በዶሎአዶ ሞያለ በኩል እያደረገ እየሸጠ ኤክስፖርት እንደ ኤክስፖርት ነው ሲል የነበረው ይሄ ነው ለካ ተይዟል በኋላ መጨረሻ ምናልባት እንግዲህ አሁን አይታወቅ ሙሌት ሀገር ኤክስፖርት እያደረገ አቮካዶ ይላል አቮካዶ ኤክስፖርት እያደረገ ነው ምናምን አንዳንድ እንግዲህ ሚዲያ እንትን ነው ያው በሚዲያ ህዝብን ማታለል የሚፈልግ ስራ ስለሆነ እኔ በጣም በእውነቱ የሚያሳዝን ሁኔታ ነው አሁንም የመጣውን ገንዘብ የመጣው ብድር እንግዲህ ቀጣይ ትውልድ እዳ ተሸካሚ ነው የዛሬ አይደለም እሱ አሁን ትውልድ ቀጣይ ትውልድ ረዳኛል የሚለው ይሄን ትውልድ እዳ አሸክሞ ነው የሚዞረው እሱ መክፈል አይችልም በምንም ተአምር እሱ ኢዳ ከመጨመር ውጪ ምንም መክፈልም የሚችል ስርዓት አይደለም አልከፈለም እስከዛሬ ኢዳ ከፍያለሁ ይላል ውሸት ነው አልከፈለም አንድ ጊዜ አይተናል በአፍሪካ ልማት ባንክ ብድር የአፍሪካ ልማት ባንክ ብድር ለመመለስ ብሎ 5 ሚሊዮን ዶላር ሆነ ተብሎ ወደ ሌላ ሀገር አካውንት ወደ ላቲን አሜሪካ ወደ ሌላ ሀገር አካውንት የአፍሪካ ልማት ባንክ እየታወቀ ህጋዊ አሰራር ለስንት ዘመን ሲከፈልበት የነበረ አሰራር የሚታወቅ አዲስ አይደለ በዛ አሰራር ውስጥ 5 ሚሊዮን ዶላር እኮ ወደ ሌላ አካውንት ገባ ተብሎ በኋላ የአፍሪካ ልማት ባንክ ኃላፊውን ደብድበዋል እዚህ እንዲህ አይነት ክራይም የሚሰራ ነውና ኢዳውንም አይከፍልም አሁን መቋጠር ስለማይችል ማለት ነው እሱ የጋቨርነንስ እንትን አይደለም ያለው ሜንታሊቲ አይደለም
የጋቨርነንስ አቢሊቲ እና ሜንታሊቲ አይደለም ዝግጁ አይደለም ጋቨርን ለማድረግ ለመታየት እንጂ ሶ በጣም አሁን የመጣውም ገንዘብ አሳሳቢ ይሆናል ከዚህ አንፃር ፓርላማውም የሚጠይቅ አይሆንም ያው እሱ ሸውዶ ሰርፕራይዝ ያደርጋቸዋል ነገ የሆነ ፕሮጀክት እዚህ ጋር ይሄን እየሰራው ነው ሰርፕራይዝ ያደርጋቸዋል ወይ የተወሰነ ሌላ ሎጅም ሊሆን ይችላል ሌላም ሊሆን ይችላል ወይ አሁን ኮሪደር በከተሞች አስፋፋው ለምን አዲስ አበባ ብቻ ላይ ትኩረት አደረግኛ ጋር ሳትመጣም የሚሉ ብልጽግናዎች አሉ በዛ ፕሮጀክት መጠቀም የሚፈልጉ ለከተማ አስበው ሳይሆን በዛ ሰበብ በፕሮጀክት ስም የሚገኝ ጥቅም አለ ቁጥጥር ስለሌለ ማለት ነው ሶ አሁን ያሰፈሰፉ ከተሞች ኖሩ ይችላሉ ከንቲባዎች ማለት ነው እነኛ ጋር ሄዶ ፓርላማ ይሄው እዛ ጋር ሰርቼ እናንተ ሳታቁቆ ይሄው አልሚቼ ምን ይመስላል መታችሁ ፎቶ ተነሱ የምልበት አግባብ ነው የሚኖረውና ይሄ አሁን ይሄን ይመስላል እንግዲህ በቀጣይ ማየት ይሆናል እና ተከታተሉ ከስር እየተከታተሉ ማቅረብና እንግዲህ ለታሪክ ከመናገር ውጪ አይሰማም ግን ለታሪክ ተናግረው ከማለፍ ውጪ ሌላ ነገር አይሆን ማድረግ አይቻልምና ይሄንን ይመስላል መልካም የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ ያዝነው ዝግጅት እንግዲህ በዚህ ይቋጫል እስከ መጨረሻው ከኛ ጋር ስለቆያችሁ ከልብ እናመሰግናለን ሐሳብ አስተያየት ጥያቄ ከመያላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን አድርሱ ቻናላችንን ሰብስክራይብ ላይክ ሼር አድርጉ እንዲሁም የዘወትር ዝግጅታችን እንዳመጣችሁ የደወል ምልክቱን ተጫኑ በያላችሁበት ለሁላችሁም ሰላም ዛ ባይ